ቀኑ ጥቅምት 27 1991 ነው። አውሮፕላኑ አየር ላይ ለ25 ሰከንድ ብቻ ነበር የቆየው። በዛ ጊዜ ነበረ አብራሪዎቹ የተለያዩ ድምጾችንና አስፈሪ ንዝረቶችን የተመለከቱት። ሁኔታውን ለማሻሻል ብዙ መንገዶችን ሞከሩ፣ ነገር ግን የትኛውም አልሰራም ነበረ። ከበረራው ከአንድ ደቂቃ በኋላ አውሮፕላኑ 914 ሜትር ሲደርስ ሁለቱም የአውሮፕላኑ ሞተሮች ተበላሹ። በመጀመሪያ በቀኝ በኩል የሚገኘው ከሁለት ሰከንድ በኋላ ደግሞ በግራ በኩል ያለው። አብራሪዎቹ ወደ ተነሱበት አየር ማረፊያ ለመመለስ ወሰኑ። ከዚያን ሞተሮቹ ከእንደገና ለማስጀመር ሞከሩ፣ ነገር ግን ምንም አልሰራላቸውም። አብራሪዎቹ አውሮፕላኑ ወደ ታች ለመጣል ወሰኑ። ይህ ትንሽ ፍጥነት እንዲኖራቸው አደረገ፣ ነገር ግን ብዙም ሳይቆዩ ወደ አየር ማረፊያው መመለስ እንደማይችሉ ተገነዘቡ። አውሮፕላኑ ተከስክሶ ይሆን? ሰውስ ተርፎ ይሆን? መልሱን ለማግኘት እስከ መጨረሻው ማየት ይጠበቅባቸዋል። ሰብስክራይብ እና ላይክ በማድረግ እስከ ቪዲዮ ፍጻሜ አብራችሁ ልትቆዩ ጋበዝኩ። አሁን ቀጥታ ወደ ቪዲዮ። በረራው ከመጀመሩ በፊት በነበረው ጠዋት ላይ እንደተለመደው ነበር የተጀመረው፣ መደበኛ የበረራ ሂደት እንዲሁም ጥሩ አየር ሁኔታ። የበረራው ሰራተኞቹም ቢሆኑ ልምድ ያላቸው ናቸው። ከአብራሪዎቹ ውስጥ አንዱ የዴንማርክ የ44 ዓመቱ ካፒቴን ሲሆን ከ8000 በላይ የበረራ ሰዓታትን አየር ላይ አሳልፏል። ሌላኛው ደግሞ የ34 ዓመቱ የስዊድን መጀመሪያ መኮንን ሲሆን ከ3000 በላይ ሰዓታትን በበረራ ላይ አሳልፏል። ታዲያ ምን ሊፈጠር ይችላል? አውሮፕላኑ ራሱ ገና አዲስ ነው። ማክዶናልድ ዶግለስ ኤምዲ 81 የሚል መደበኛ ስም ሲኖረው ቅጽል ስሙ ደግሞ ዲና ቫይኪንግ በሚለው ይታወቃል። የመጀመሪያ በረራውን ያደረገው በመጋቢት 16 ቀን 1991 ነው። ከዚያ የከፋ ቀን በፊት ለ9 ወር አገልግሏል። 129 ተሳፋሪዎችን እና 7 የበረራ ሰራተኞችን አሳፍሮ 751 የስካንዲኔቪያ አየር መንገድ ከስዊድን ወደ ፖላንድ በረራ አደረገ። በመንገዱ ላይ አውሮፕላኑ በኮፐንሃገን ዴንማርክ ይቆማል። በፕሮግራሙ መሰረት አውሮፕላኑ ለ9 ሩብ ጉዳይ እንደ ውጪዎቹ አቆጣጠር ከስዊድን ተነሳ። ነገር ግን የችግሩ መንስኤ የተከሰተው ከዚህ በረራ በፊት አውሮፕላኑ በስዊድን ሲያርፍ ነው። ምሽቱ ሙሉ ቀዝቃዛ በሆነ የአየር ጠባይ ውጭ አደረ። በወቅቱ ቅዝቃዜው በዜሮ እና በአንድ ዲግሪ ሴልሽስ መካከል ነበረ። ሁኔታውን ይበልጥ የከፋ ያደረገው 6000 ፓውንድ የሚሆን የቀዘቀዘ ነዳጅ በሌሊቱ ቅዝቃዜ አሁንም በአውሮፕላኑ ክንፍ በሚገኝ ታንኮች ውስጥ መከማቸቱ ነው። ነዳጁ በጣም ቀዝቃዛ ነበረ፣ ምክንያቱም አውሮፕላኑ በስዊድን ከማረፉ በፊት ባደረገው በረራ ከውጭ ቅዝቃዜው ከኔጌቲቭ 61 ዲግሪ ፋራናይት እስከ ኔጌቲቭ 80 ዲግሪ ፋራናይት የሚሆን ነበረ። በዚህ ሁኔታ ለአንድ ሰዓት 40 ደቂቃ ቆይቷል። እኩለ ሌሊት አካባቢ አንድ ቴክኒሻን አውሮፕላኑን ለማየት መጣ። ማየት ያለበትን ነገር አይቶ ወጣ፣ ነገር ግን በረዶ በአንደኛው የክንፍ የላይኛው ክፍል ላይ እንዳለ አላስተዋለም። ጠዋት ላይ ነገሮች የተባባሱ መጡ። በስረኛ አውሮፕላኑ ክፍል ላይም በረዶ ተከሰተ። ማንም ያስተዋለውም አልነበረም። አውሮፕላኑ ተሳፋሪዎችን አሳፍሮ 8 ተኩል ላይ እንቅስቃሴ ጀመረ። ለአውሮፕላኑ ኃላፊነት የወሰደው መካኒክ በክንፎቹ ስር አንዳንድ በረዶዎችን ተመለከተ። በዚህም እሱን ካነሳ በኋላ የአውሮፕላኑ ሞተር ከእንደገና ቼክ አደረገ። ምንም ችግርም አላገኘበትም። ብዙም ሳይቆይ 1000 ሊትር የሚሆን የበረዶ ማስወገጃ ነዳጅ በአውሮፕላኑ ክፍሎች ላይ አረፈ። በኋላም መካኒኩ አውሮፕላኑ በረዶ በማስወገድ ላይ እንደሚገኝ ለአብራሪዎቹ አሳወቀ። የታችኛው አውሮፕላኑ ክፍል ብቻ ነበር በረዶ የተነሳው። ለአብራሪዎቹ ብዙ በረዶ ላዩ ላይ እንደነበረና በተሳካ ሁኔታ ማንሳት እንደተቻለ ተናገረ። አብራሪው አመስግኖ አውሮፕላኑ ወደ ማብረሪያው አስፓልት ይዞት ሄደ። ሁሉም የበረራ ሲስተሞች በትክክል እየሰሩ ነው። ምንም ብልሽት ወይም ያልተለመደ ነገር አልታየም። በኋላ ላይ አንዳንድ ተሳፋሪዎች እንደተናገሩት አውሮፕላኑ ከመሬት እየተነሳ እያለ በረዶ ከክንፉ ሲንሸራተት እንደተመለከቱ ተናግረዋል። አሁን ምንም ማድረግ አይቻልም፣ አውሮፕላኑ አየር ላይ ነው ያለው። ነገር ግን ከተነሳ ከትንሽ ቆይታ በኋላ ያልታዩት የበረዶ ግግሮች መነሳት ጀመሩ። ከዚያን በሙሉ ፍጥነት ከአውሮፕላኑ ሞተሮች ጋር ተላተሙ። በሁለቱም ጎን የነበሩትን ሞተሮች ደበደቡ። ይህም ብልሽት እንዲከሰት አደረገ። ደግነቱ ከተሳፋሪዎች ጋር ተሳፋሪ ሆኖ የገባ አንድ ሃምበርግ የተባለ ልምድ ያለው ካፒቴን ነበረ። በተፈጠረውም እንግዳ ነገር የሆነ ችግር እንዳለ አስተዋለ። በመጀመሪያ ከበረራ አስተናጋጆቹ ጋር ተነጋገረ እና ሞተሩ እየሰራ እንዳልሆነ ተናገረ። ስለ ጉዳዩ ለመናገር የበረራ ሰራተኞቹ የመገናኛ መንገዶችን ለመጠቀም ቢሞክሩም ግን አልተሳካላቸውም። ከዚያም እንዲህ አይነት ሁኔታ ያጋጥመኛል ብሎ ያልገመተውና ለሌላ ዓላማ የተጓዘ ያለው ዩኒፎርም ያለበሰው ካፒቴን በፍጥነት ወደ አብራሪዎቹ ክፍል አመራ።
ከዚያን ይረዳቸው ይችላል እንደሆነ ጠየቀ። የመጀመሪያ መኮንን ያደጋ ጊዜ መቆጣጣሪያ ዝርዝር ሰጠው። በኋላም ካፕቴኑ የርዳታ ኃይል ክፍሉን እንዲያስጀምሩ ጠየቀ። ይህ በአውሮፕላኑ ጫፍ ላይ የሚገኝ የጋዝ ተርባይን ነው። አብራሪ ሃምበርግ ማለትም ተሳፋሪ የነበረው ካፕቴን እርዳታ ለማግኘት መጠበቅ የሞኝነት እርምጃ እንደሆነ ተናገረ። አውሮፕላኑና ተሳፋሪዎቹን ለማዳን እነሱ ሶስቱ በቂ እንደሆኑ ተናገረ። አውሮፕላኑ 270 ሜትር ከፍታ ላይ ሲደርስ አብራሪዎቹ ወደ አየር ማረፊያው ለመመለስ በቂ ጊዜ እንደሌላቸው ተረዱ። ወዲያውኑ ድንገተኛ ማረፊያ ማድረግ የማይቻል ነገር ነው። ረዳት ካፒቴን ለበረራ አስተናጋጆች ተሳፋሪዎቹ እንዲያዘጋጁ ትዕዛዝ አስተላለፈ እና ተሳፋሪዎችን ማዘጋጀት ጀመሩ። በአውሮፕላኑ አቅጣጫ በስተሰሜን ሰፊና ትልቅ መስክ ይታያል፣ ግን ካፒቴኑ እዛ ለመድረስ በቂ ሰዓት እንደሌላቸው ተሰማው። በዚህም በደን በተሸፈነ ቦታ ላይ ወይም መስክ ላይ ለማሳረፍ መረጡ። ቦታው ከጎትሮዋ መንደር ብዙም ሳይርቅ በስዊድን ነው። አውሮፕላኑ ከመሬት 420 ሜትር ርቀት ላይ ሲሆን ረዳት ካፒቴን አውሮፕላኑ ወደ ታች ማውረድ ጀመረ። ልክ 55 ሜትር ርቀት ላይ ሲሆን አየር ማረፊያቸው መሬት ላይ ልንወድቅ ነው አሉ። ከሰባት ሰከንድ በኋላ አውሮፕላኑ ብዙ ዛፎችን ከመታና የቀኝ ክንፉን ካጣ በኋላ መሬት ላይ መንሸራተት ጀመረ። በዛን ጊዜ የማረፊያ ጎማዎች ወጥተው ስለነበረ ፍጥነቱ በሰዓት 224 ኪሎ ሜትር እንዲሄድ በማድረግ ቀነሱት። በኋላም የአውሮፕላኑ ጫፎች መሬቱን መጥተው ተሰበሩ። አውሮፕላኑ በመስኩ ላይ በኃይለኛ ፍጥነት መንሸራተት ጀመረ። በመቀጠል ዋናው የማረፊያ ጎማውንና የአፍንጫ ጎማውን አጣ። በዚህም ብዙ ጫና በአውሮፕላኑ ክፍሎች ላይ ስላረፈ ለሶስት አውሮፕላኑ ተከፈለ። ነገር ግን ይህ ሁሉ ነገር ሲፈጠር ሰው ተርፎ ይሆን? ትልቁ ጥያቄ ይሄ ነው። በተአምር ምንም አይነት እሳትም ሆነ ፍንዳታ አልተከሰተም። እንዲሁም የአውሮፕላኑ ፎቶ ላይ ከተመለከታችሁ የአውሮፕላኑ ክፍሎች በመስኩ ተበታትነው እንዲሁም በሚያስደንቅ ሁኔታ 129ኙም ተሳፋሪዎች በህይወት ተርፎ ትመለከታላችሁ። የሚሆነው የካፒቴኖቹ ፈጣን ምላሽና መተጋገዝ ነው። ለተሳፋሪዎች ትክክለኛና ያልተዛባ መረጃ ነበር የሰጡት። ሌላ የሚያስገርመውና ተአምር የሆነው ነገር ከ129ኙ ተሳፋሪዎች ከአራቱ ውጪ ሁሉም በራሳቸው ነበረ ከአውሮፕላን ውስጥ ወጡት። በዚህም ይህ የበረራ ክስተት በቅጽል ስሙ አምር የሚል ስም ተሰጥቶታል። የበረራ ሰራተኞች ላደረጉት የነቃ ተሳትፎ ተመስግነዋል። አውሮፕላኑ ማረፉ አስደናቂ ነው፣ ለዚያው ምንም ህይወት ሳይጠፋ። ከአብራሪዎቹ አንዱ በሰራተኞቻቸው እንደሚኮራ ተናግሯል። ከዚህ ክስተት በኋላ ወደ ማብረር ስራው አልተመለሰም። ይህን ቪዲዮ ሌሎች ጋር ማድረስ እንድንችል በትልቁ ላይክ ማድረግ አይረሳ። እስከ መጨረሻው አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሌሎች እንዲህ አይነት ቪዲዮ እንዲደርሳችሁ ሰብስክራይብ ማድረግ አይረሳ። በቀጣይ ቪዲዮ አገኛችኋለሁ። ቻው።